የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሸፈራው በጣም እናመሰግናለን ለጊዜዎት ለሰጡን ጊዜ። አመሰግናለሁ። እንዴት ነዎት? ደህና ነዎት ወይ? ጤና፣ ስራ ሁሉ ሰላም? ሁሉ ሰላም፣ በጣም ደህና ነኝ። አመሰግናለሁ። 2015 የእናንተ ቁጥሮች በጣም ልዩ ነበሩ። የአዋሽ ባንክ ቁጥሮች ባለፉት 10 ዓመታት እድገታችን በጣም ፈጣንና አስተማማኝ ነው። እውነት ለመናገር በየሁለት አመት ተኩል ወይም በጣም ቢበዛ በሶስት አመት አዋሽ ባንክ መልሶ ራሱን ይተካል። እንደዚህ አይነት እድገት ነው የነበረውና በእውነቱ እድገታችን ጥሩ ነው። በዚህ በ2015ም ያስመዘገብናቸው ውጤቶች በማንኛውም መስፈርት ተቀማጭ ገንዘብን በመሰብሰብ ብድር በመስጠት አዳዲስ ቅርንጫፎችን በመክፈት አዳዲስ ቴክኖሎጂዎችን ስራ ላይ በማዋል ካፒታል በማሳደግ በብዙ መስፈርቶች በሁሉም ጥሩ ነው። ይሄ ሊሰራ የቻለው ሁሉም የአዋሽ ባንክ ሰራተኞች፣ የአዋሽ ማህበረሰብ ባንኩ ያስቀመጣቸውን ስትራቴጂዎች በትክክል ስራ ላይ በማዋላቸው ነው። እንዲህ አይነት ስኬታማ ባንክን መምራት ምን አይነት ስሜት ነው ያለው? እንደ ግለሰብ ከባድ ጥያቄ ነው የጠየቅሽኝ። ቀላል አይደለም። እኔ ከፊት ለፊት ወንበሩ ላይ የተቀመጡ አዋሽ ባንክ ከ20 ሺህ ሰራተኛ በላይ አለው። አገሪቱ ውስጥ ከ900 በላይ ቅርንጫፎች አሉት። የተሻለ ውጤት ለማምጣት ሁሉም እየሰሩ ነው ያሉት። በእውነቱ አዋሽን የሚያክል ባንክ መምራት ቀላል አይደለም። የመጀመሪያው የእግዚአብሔር እገዛ ነው ብዬ ነው ማምነው፣ አንድ ቁጥር። በሁለተኛ የፋሚሊ እገዛ ይኖራል። ከዛም አልፎ ደግሞ በዋናነት በእኔና በአካባቢ የሚገኘው ማኔጅመንቱ ጠንካራ በመሆኑ፣ ቦርዱ ጠንካራ በመሆኑ፣ ሁላችንም ተናበን የምንሰራ ለአንድ አላማ ሁል ጊዜ ስንተጋ የምንውል ሰዎች ስለሆነ ነው ይህ ውጤት ሊመዘገብ የቻለው። በእውነቱ በጣም እድለኛ ነኝ። ይህም ባንክ ከኔ የሚሻሉ ሰዎች በማንኛውም ነገር በእውቀትም በልምድም በእድሜም ከኔ የሚሻሉ ሰዎች የመሩት ባንክ ነው። ነገር ግን እኔ መጥቼ ደግሞ እንደዚህ አይነት ውጤት በማስመዝገቤ እድለኛ ነኝም ብዬ ነው ማስበው። ትንሽ ስለ ስራ ባህልዎት ይንገሩን። እንዴት ነው ጊዜዎት የሚጠቀሙት? እንዴት ቢሰሩ ነው? መቼስ በልጅነት ነው ወደ ባንክ ኢንዱስትሪ ውስጥ የገቡት ስራውን የለመዱት፣ እና እንዴት ማኔጅ አደረጉት? አጋጣሚ ሆኖ ለእኔ እዚህ መድረስ አንዱ የኢትዮጵያ ንግድ ባንክም የራሱ የሆነ ድርሻ አለው። እዛ ነው ሳይጀምር ኦልሞስት ወደ 10 ዓመት ንግድ ባንክ ነው የሰራሁት። ከዛ በኋላ አዋሽ ባንክ መጣው። አዋሽ ባንክ ውስጥ ያሉ ከኔ በፊት የነበሩ ሰዎች እኔም በመቅረጽ ላይ እኔም በመተባበር ላይ የራሳቸው ሮል ተጫውተዋል ብዬ ነው ማስበው። እኔ በግሌ ጠዋት ቢሮ ገባለው። ሞስት ኦፍ ዘ ታይም በስራ ሰዓት ላይ ቢሮ ነው የምገኘው። በዛ ሰዓት መስራት ያለብኝን እሰራለሁ። ከሲመሽ ወደ ቤቴ ገባለሁ። የፋሚሊ ሰው ነኝ። ለቤተሰቤ በጣም ልዩ ትኩረት አደርጋለሁ። ብዙውን በተፈጥሮዬ በጣም ግልጽ ሰው ስለሆንኩ ቢሮ ውስጥ ያለውን ቢሮ ጨርሼ ሌላ ፀሐይ ነው ማታ ወደ ቤት የሚገባው። ፋሚሊ ጋር ሌላ ጊዜ ነው የሚኖረኝ። የእንቅልፍ ችግር የለብኝም። ማታ በጊዜ የምተኛ የጠዋት ሰው ነኝ። በጠዋት እነሳለሁ። ሁል ጊዜ ተኝቼም ስነሳም ማስበው ስለ አዋሽ ነው። ቢኮስ ቅድም እንዳልኩሽ እኔ ማንም አይደለሁም፣ ተራ ሰው ነኝ። ነገር ግን በእኔ ግን በጣም ሚራክል የሆነ ትልቅ ድርጅት ተፈጥሯል። አዋሽ ባንክ ከጥቂት ትልቅ ታክስ ከሚከፍሉት ድርጅቶች ውስጥ አንዱ ነው። በቢሊዮኖች ነው ታክስ የሚከፍለው። 400-500 ሚሊየን በኮርፖሬት ሶሻል ሪስፖንሲቢሊቲ ላይ ይሰራል። ለህብረተሰባችን ላይ ሰፊ የሆነ ሰፖርቶች እርዳታ ይሰጣል። የቴክኖሎጂ ፕሮጀክቶች አሉ። ብዙ አይነት ስራዎች ዴይሊ ይሰራሉ። እኔ ዋናው ስራዬ እንግዲህ ቢሮ ስገባ ቲሙን ማስተባበር ነው። አንዱ ከኔ ጋር ያሉ ሰዎች የሚያውቁት ግልጽ ሰው ነኝ። የሚሰራን አፕሪሼት አደርጋለሁ። በተፈጥሮዬ በጣም ይሉምታ እንደማያጠቃኝ ከኔ ጋር ያሉ ሰዎች ያውቃሉ። የኔ ወዳጅ ለአዋሽ ውጤት ካመጣ ብቻ ነው ወዳጁ ነው መቀጠል የሚችለው። ቢኮዝ እኔ ምንም አይደለውም፣ ባንኩን ነው የማስበው።
ይህ ባንክ ጥቂቶች በዛን ጊዜ የነበሩት ጀማሪ ባለ አክሲዮኖች በተለይ እነሱ ማድነቅ ፈልጋሉ። ምንድነው ሲጀምሩ ነገ አገሪቱ ውስጥ ትልቅ ደረጃ የሚደርስ ልጆቻችን ሊቀጠሩበት የሚችሉ ህዝባችንን ከችግር ውስጥ ሊያወጣ የሚችል ፋይናንሻል ሴክተር ስለሆነ ባንክና ኢንሹራንስ ማቋቋም አለብን ብለው ነው የተነሱት። አዋሽ የሚለውን ስም ለማውጣት የመጀመሪያ ላይ እስከ ለሊቱ 9 ሰዓት ድረስ ሲከራከሩ ነበር ሆቴል ውስጥ። ለሊት 9 ሰዓት መቼ? የዛሬ 29 ዓመት በፊት የዛሬ 30 ገደማ። አዎ አዎ። በዛን ወቅት እነሱ ያንን ነገር በሙሉ ሲያወጡ ኢትዮጵያ ውስጥ ባንክን የማቋቋም ሬጉሌሽኑ ወይም መመሪያ አልወጣ ገና ነበር። የኛ ሰዎች ናቸው ሄደው መመሪያ ብሔራዊ ባንክ ጭምር እንዲያወጣ መንግስት እንዲያወጣ የግል ባንክ ስለመቋቋም በወቅቱ ሄደው ተጋፍቶ ያ መመሪያ እንዲወጣ ያደረጉት። ስለዚህ አዋሽን የመሰረቱ ሰዎች ባይዘው የተለዩ ቪዥነሪዎች ናቸው። እኛ ደግሞ ዛሬ ስንሰራ የቀዳሚ ባለ አክሲዮኖች የነዚህ ሰዎች አደራ አለብን ማለት ነው። እኛ ያደራ ቤት ነው የምናስተዳድረው። እስካለን ድረስ የሚጠበቅብን ሰርተን ይሄን ባንክ አንድ ደረጃ አድርሰን ለሚቀጥለው ትውልድ ደግሞ አሳልፈን ዞር ማለት ይጠበቅብናል። አዋሽ የኢትዮጵያ ሕዝብ ንብረት ነው። ይሄንም ያክል ድርጅት ጥቂት ናቸው ኢትዮጵያ ውስጥ ያሉት። ስለዚህ አንዱ እዚህ ያለ ነው የመንግስትንም ፖሊሲ ለማስፈጸም ጭምር ነው ማለት ነው። እንደዚህ አይነት ድርጅት በመምራቴ በእውነቱ ደስተኛ ነኝ። የርሶ ትልቁ ስራም የሆነው የሚመስለኝ እንደው ይሄ የኔ ግምት ነው፣ አዋሽ ባንክ ያኔ እንግዲህ ከእህት ኩባንያው ጋር መንትያውን ህንጻ ከገነባ በኋላ በጣም ቁመታም መሆኑ በጣም ሲወራለት እኔ እንኳን አስታውሳለሁ። አሁን ደግሞ ከጎን ሌሎች ባንኮች በጣም ቆንጆ እና ደግሞ የአዲስ አበባን የፋይናንስ ዞን መልክ የቀየረ ህንጻ ገነቡ። አዋሽ ምን ሊያደርግ ነው? በእውነቱ እንግዲህ አሁንም እኔ አይደለሁም ከኔ በፊት የነበረው ማኔጅመንት አሁን የምንገለገልበትን ህንጻ ሰርቷል። ይሄ ህንጻ በወቅቱም ዛሬም በጣም the state of the art የምንለው ኳሊቲ የሆነ ህንጻ ነው የነበረው። በወቅቱ አዲስ አበባ ውስጥ ትልቁ ረጅሙ ህንጻ ነው የነበረው። ሁሉም ሰው የሚያደንቀው ነው የነበረው። አካባቢው ላይ በጣም የሚወደድ ህንጻ ነው። ዛሬም በሚታይበት ጊዜ including functionality ጭምር everything ይሄን የሰሩትን ሰዎች ማድነቅ እፈልጋለሁ። አሁን የዚህ የፋይናንስ ሴክተር አካባቢ የሚባለው ላይ ትላልቅ የሆኑ የውጭ ስና የምንመኛቸው የነበረውን ያሳዩ አካባቢው ላይ አይተሻል፣ ውጭ ሀገር ነው የሚመስለው እንደዚህ አይነት ህንጻዎች ተሰርተዋል። በእውነቱ እነዚህን ህንጻዎች የሰሩ ባንኮችንም ማድነቅ አፕሪሼት ማድረግ እፈልጋለሁ። የኢትዮጵያ ንግድ ባንክ እሱን ቶልቶሎ መጥራት ደስ ይለኛል ቤቴ ስለነበረ። በጣም የመጨረሻ በአፍሪካ ደረጃ ካሉ ጥቂቶች ውስጥ አንዱ የሚባል ህንጻ ሰርቷል። እሱንም በጣም ነው የምናደንቀው። አዋሽ በካፒታል ጠንካራው ባንክ ነው። የኢትዮጵያ ብሔራዊ ባንክ የባንኮች ካፒታል 5 ቢሊዮን ነው መሆን ያለበት የሚለው የኛ ካፒታላችን ኦልሞስት ዛሬ ወደ 23 25 ቢሊዮን ደርሷል። በቅርብ ቀን ደግሞ የአዋሽ ባንክ ባለ አክሲዮኖች የአዋሽ ባንክ የተከፈለ ካፒታል በትንሹ 1 ቢሊዮን ዶላር መሆን አለበት ብለው 55 ቢሊዮን እንዲሆን ወስነዋል። አሁን እየከፈሉ ነው ያሉት ይሄንን ወደ 55። ካፒታላችን ጠንካራ ስለሆነ አዋሽን የሚመጥኑ ነገሮች ላይ ይሄን ካፒታል ኢንቨስት ማድረግ አለብን። ከአዲስ አበባ መስተዳድር ጋር በጣም በመደራደር በቅርበት በመከታተል አሁን ሸበሌ ሆቴል የሚባለው አካባቢ ሜክሲኮ 10551 ካሬ ሜትር ተሰጥቶናል። ትልቅ ህንጻ ስለምንሰራ ይሄም አይበቃንም እያልን ያለ ነው። ወደፊት አዋሽን የሚመጥን እንደ አዋሽ ቁመት የሆነ ከተማዋን ውበት ሊቀይር የሚችል በሀገራችንም አሉ ከሚባል አንዱ የሚሆን የራሳቸው ዋና መስሪያ ቤት ለመስራት እንቅስቃሴ እያደረግን ነው ያለ ነው። አለ የሚባል ህንጻ እንደምንሰራ ምንም አትጠራጠሪ። አሁን የአዋሽ ባንክ ማህበረሰብ ወደዛ እየሄደ ነው። እንግዲህ እግዚአብሔር ቢረዳኝ
أنيم بتراي كني بفيت عندنا بروت عند أتوليكون برهانو أني دمو ميكاتلون إنس أسريتشي لما ميكاتلو أسال في بيت دسيلينج دي ساكالوث نوما مانيا وما تشيسي بدام بس ميلنا غرنا بدام هم بالنوت سيارو أصلا رجعتشون بيت سوو تشاتشون بدام ما تري رجعنا أدري ده زينة نجارية يوي سلانة برهانو بتام نوما مسجناو بونا تو بيت سوو تشي أم مسلي جو تشالو أتشوني ميتشارشاوني بيت الناتا باتي بيوتي اللوم بنبرو بات جزيني ميشال رشاو almost ودمار جت لي دوسي لونوني ولدوي نيزي لما درسي وندموشي تلك رولا لاتشو ناتا باتي تلك رولا لاتشو بزوجو بهيروشي كبيت سابوشي وسركنو بينو ماسو كزاوشي management عندو inborn يولدال مفتر ميفالغالي ميلما منالو يتشالكون بي بالوسدم بتلاي بانكينج ماغلغلن سلونه مسرت يارغو راسن مقرسن راسن زك مارغن سلونه يا نغر بتنشون بيون ينور بينال بي يامنال اه بدن بنا ميتايو اند زينت اباتي يهونو نورسو اند ولاجوتو تاينت لدجوتو اني انغدي ياو سوس لجوچ عالم عند سيتنا ولت وندوچ سيتو علي جاون يونيفرسيتي غبطالچ يمجمريو عامت نچ امريكانو ياللچو ولت وندوچم يادغو نو يالوت بتچاله متن لديجوچي گزي ستچه لنيم لبيت سواچوم لاغراچوم يتشاله تولد انديونو طرت ارغالو اي هوب يونالو بي يامنالو አዎ በጣም ጥሩ ይሄ እኔ እናርሶ ያወራንበት ያለው እለት እንግዲህ ቀዳሚ ነው የርሶ ቀዳሚ መቼም የሥራ ቀን ነው የሚሆነው ባንክ ውስጥ ቀዳሚም ሥራ ይሰራል ብዬ ነው አስበው የተለየ ነገር አለውት ከቀዳሚ ቤት ያዘ ምንስ መዝናኛው ምንም ወለ ደግሞ ቆስ የሚወዳሉ ከቀኖች ውስጥ ቀዳሚን ወዳለሁ ለምንድነው በልጅነቴ ከፋሚሊዎቼ ቀዳሚ ቀን የገበያ ቀን ነው እኔ ተወለድኩበት ትንሽ ኤሪያ ነው ትንሽ ከተማ ነው ገበያ የሚሆንበት ኤቭሪቲንግ የሚሆንበት ነው ስለዚህ ለቀዳሚ የተለየ አመለካከት አለኝ አንድ ጧት ላይ ብዙ ጊዜ ቢሮ ነኝ ከምሳ ሰዓት በኋላ ወደ ቤት ገባለሁ ከዛ በኋላ የሚያዝናኑኝ ነገሮች አንዱ ፋሚሊ ይሆናል ፋሚሊ ጋር መሆን መጫወት ከዛው እጪ ተወሰኑ ስፖርቶች ማየት ወዳለሁ እግር ኳስ ማየት ያስደስተኛል አሁን አሁን ፕሮግራም አርጌ ማየት አልችልም ቤት ካለው ድንገት ካለው ነው ማየው ከልጅነቴ ጀምሮ ሳይ ስለነበርኩ ነው ሊቨርፑል ደጋፊ ነኝ ከዛም አልፎ ቴኒስ ባይ ወዳለሁ ላይቭ የሆነ ቴኒስ ፕሮግራም ሲኖር አለው ቤቴም ሲሆን እነዚህ ናቸው እንግዲህ ብዙ ጊዜ የሚያዝናን ነው በጣም ደስ የሚል ነገር ነው ካገኘው ታይቀር ሳልጠይቀው ተባላልፍ ደስ የሚል ነገር ስሞት በጣም ነው የሚገርመኝ ፀሐይ ሲባል ለማቼስ ገጥሞት ያቀል በያስባለሁ የሴት ስም ይመስላል ያ ምክንያት አለው ታበት እንግዲህ ብዙም ምለው ነገር የለኝም ስም አንድን ሰው ከሌላው የሚለየው ነው ብዬ ነው ማስበው ኦፍ ኮርስ سم influence ያረጋል በበጎነቱም በመጥፎነቱ እኔ እንግዲህ ስወለድ ምናልባት አሁን ተቆረ ይሆናል በጣም ፋሚሊዎች ከልጆች ውስጥ እኔ በጣም ቀይ ነኝ አሁንም ቀይ ነው አዎ ስለዚህ ቤተሰቦቼ ፀሐይ ይመስላል የሚልም ስላሰቡ ፀሐይ ብሎ ስም አወጡልኝ ብዙ ጊዜ ሴት ነው ብዬ አስቤ አላውቅም ለወንድም ይሰራል ሰዎች ሲያቆላምጡኝ ፀሐይ ይሉኛል ስለዚህ ስሜን ወደዋለሁ አዎ ቆንጆ ስም ነው እኮ ግን እንደው ለየት ይላል ስንጠራውም እዛን እየጠየቅኩት እንግዲህ ስለሰጡን ጊዜ በጣም ነው እናመሰግነው እግዚአብሔር ይስጥልን ከብዙ ስራ ነው እንደዚህ ጊዜ ያገኘነው ከርሶና ስለዛ በጣም እናመሰግነውታለን መሰነባበቻ እንዲሆን ሙዚቃም ከጋበዙን ደስ ይለናል ብዙም ምለው የለኝም ስለተገናኘን በጣም አመሰግናለሁ ብዙ ሚዲያ ላይ ማውራት ምችል ሰው አይደለሁም በጣም ደስተኛ ነኝ ካንቺ ጋር ስለወራው በጣም ነው ያዝናናሽኝ
ሁላችሁንም በጣም ማመስገን ፈልጋለሁ በዚሁ ልጨርስ ሙዚቃውን አንቺ ትመርጫለሽ እሺ